ደስታዬን የማካፍሎት፣ ምስጢሬን የማውጋዎት፣ ሲከፋኝ ልቤን የማጫውቶት ቤተኛው ነኝ። ይህ ፕሮግራም ቤተኛው ነው። ቤተኛ ሰላም ጤና ይስጥልኝ ውድ የቤተኛ አድማጮች፣ እንዴት ናችሁ? ቤተኛ ፕሮግራም ለቀጣዮቹ 20 ደቂቃዎች አብራችሁ ሊቆይ አሁን ጀምሯል። ከፕሮግራሙ ጋር አብራችሁ እንድትቆዩ በአክብሮት የምጋብዘው የፕሮግራሙ አዘጋጅ ንጋት ማሩ ነኝ። መልካም ቆይታ። እንደ ንንገት የተጀመረ ፍቅር አብሮ ወደ መኖር ምዕራፍ ተሸጋግሯል። በዚህ አብሮ መኖር ደግሞ ከተማመንን ምን አለ ብሎ ጓደኛዋ ስላሳመናት ያለ ኮንዶም ወሲብ እንደፈጸሙ ነግራን ነበር ባለፈው ሳምንት በታሪካችን ፋሲካ። በዚህ አብሮ መኖር ደግሞ ዋናው የኛ መተማመን ነው ብሎ ጓደኛዋ ስላሳመናት ያለ ኮንዶም ወሲብ እንደፈጸሙ ነግራን ነበር ባለፈው ሳምንት በታሪካችን ፋሲካ ታሪኳን የቋጨችው። ዛሬስ ፋሲካ ትቀጥላለች። ባለ ኮንዶም ሲበመረግበት ሰዓት ይደሰታል በጣም። የሆነ ውስጤ ግን አንዳንድ ይፈራል። ኮንዶም ብናረግ ጥሩ ነበር ላሉ መርፌ ላይ ወይ ብትብል ባረግዝ ስላሉ እንደዚህ መርፌ ላይ አረግዝን ምናምን ስለሚሉ እናጨነቃሉ። ተሎ ተነስቼ ነው ወዲያው መታጠፍ እየፈራው ማለት ነው። አንድ ቀን በጣም አመመኝ። እሱ አልነበረም ሲያመኝ ፊልድ ነው ሄዶ ነበረ። ከዛ ብርድ ብርድ ይለኛል። ዝም ብሎ ምግብ ላሳቀርበው ይከረሰረሰኛል አልበለኛል። ውስጤ ተረባብሸ ላስታውክሽም ይለኛል። ወይ አርግዥ ይሆን እናንተም ወይ ምንድን ነው እንደዚህ የሚያረገኝ ብዬ ተነስቼ ሕክምና ሄድኩት። ሐኪም ጋር ቀርቤ ያው ህመሜን እንትን ስነግራቸው እስኪ በቃ ታይፎድና ወባ ስጭ ምናልባት እሱ ሊሆን ይችላል አሉኝ። ወባ የለብኝም ታይፎድ ተገኘብኝ። መድኃኒት አዘዘልኝ። ያ መድኃኒት ይዤ መጥቼ ያው መዋጥ ጀመርኩ። ከዛ ወዲያውን ተሻለኝ። እንደገና ደግሞ ሲያመኝ ተመልሼ ሲሄድ ደግሞ አሁን ደግሞ አሜባ አለብሽ ጃርዲ አለብሽ አሉ እና ያን ጃርዲያና የአሜባው መድኃኒት ሰውስዶ ቀሰውነት እየደከመ እያመመኝ ምግብ ፍላጎት እየቀነስኩ መጣሁ። ያው እሱ መጣ ከፊልድ። ከዛ ሲመጣ ምን ነው ፈዘሻል ምናምን ሲለኝ ይህ ሰሞን አሞኝ ጃርዲያ አሜባም ተገኘብኝ እንደገና ደግሞ ታይፎድም ተገኝቶብኝ ተደራራቢ እሱን ታክም ይድኛለሁ አሁን ተሽሎኛል ደህና ነኝ አልኩት። እንዴት ምናምን አለ ምን በልተሽ ነው ያደረ ነገር በልተሽ ነው ምናምን አለኝ። ኧረ አይደለም አልኩት። ያው ማታ አብረን አደርና በነገታው ማህፀኔ ስሜት ተሰማኝ። ይሄ መፈትፈት ሰውን ይሰማኛል። ከዛ እየፈተፈተኝ ያለ ደግሞ እንደማሳከክ ነገር ደግሞ ተሰማኝ። ደ አሁን ጃርዴ አሜባ ደግሞ ወንታም የሚልኝ ደግሞ አሁን እንደገና ደግሞ ማህፀኔ ሆኖ እንደዚህ ያረገ ብዬ አሸዋሉ ዝብ ሆዴን አካባቢ ማህፀኔ የሚወጣው ነጭ ፈሳሽ ነው። ይሄን ነገር ለሱ አልነገርኩት። ማጥኔና መምን ካልኩት እንላያለን በቃ ወይ ይተወኛል ወይም የሆነ ነገር ጣፍ ይመጣል ወይም እዚህ በኋላ ግንኙነት ካላረግነ ደግሞ የግድ ነው መለያየት ይመጣል። ስለዚህ እሱን ማጣት ስለሌለብኝ ብዬ ጃርዲያው ሚዋም ሆኛል እያልኩት ሌላውን ታከማለሁ ይሄን በራሴ እጅ ታከማለሁ ብዬ ከዛ ነገርኩት። ጃርዲያው ሳይነሳብኝ አይቀርማ ሚዋው እስኪ እጅ ልታከማልኩት ደረሰ ግብር ያክም ቤት ግብርሽ ደረሰ አሁን ደግሞ ታክምሽ አሁን ደግሞ እንደገና ብር ምትኛል እኔ አሞኛል ተወኝ ማ ዝም ብለህ ስጠኛልኩት 900 ብር ከዛው ከታከምኩበት ቦታ ማለት ነው እጄ ነገርኳት። ከሱ ጋር ግንኙነት በማድረግ ሰዓት ያመኛል ማጣይና አካባቢ ያሳክከኛል እና ምን እንደሆነ አላወቅኩም ስላት እስኪ ለማንኛውም ሽንት ሽጭላ ሽንት ሰጠው ሁሉ ነገር ተመረመርኩ። ያው ማጣንሽ ችግር ትንሽ ያሳያል ኢንፌክሽን ነገር እና ይሄ ነገር በቃ እሱ መጣብሮ ካልታከመ ይሄ ነገር አንቺ ብቻ ታከምሽ ምትድኙ ነገር አይደለም። እሱን ይዘሽ ነው እስቲኝ እኔ በፍጹም እሱን አልነግረውም አልኳት። እንግዲህ አሁን አንቺ መዳን ፍጹቶች አሁን ወዲያው ትድኛለሽ ዙርሽ ግንኙነት በመታረቂ ሰዓት ዞሮ አሁን የሚቀሰቀሳል ይሄ ነገር። ስለዚህ አንቺ እሱ መጣ ካልታከመ ወይ ኮንዶም ካልተጠቀምሽ ችግር ነው እቺኝ እሺ በቃ በየሷን ነው ምን በየተወጠች ሄድኩኝ ያ መዳን ገዝቼ ሱውጣው ወዲያውኑ በሶስት በአራት ቀን ወዲያው ለውጣ መጣ ተሻለኝ በቃ አይቆርጠኝም አያሳክከኝም ዳንኩ። ወዲያውን ስድን ከሱ ጋር ድዙር ግንኙነት በማድረግ ሳትውሞ መልሶ ደግሞ ያ ነገር ተቀሰቀሰ አሁንም ደግሞ አመመኝ። ከዛ በቃ የዶክተሩ አይለች ነገር ትክክል ናት በቃ እሷን ካልታከመ ይሄ ነገር ሁሉ ጊዜ እኔ በመድኃኒት ስቃጠል አልኖርም ወይ መፍትሄ መፈልግ አለብኝ ወይ መንገር አለብኝ ወይ መላየት አለብኝ ከሱ ጋር እና ለመንገር ግን ምንም ምንም አልቻልኩም። ቀንዴት ብዬ መንገር አልፈልኩም እና የታይፎድ ታይፎስ
አመመኝ ነው ብሎ በቃ ጃርዲያሙኝ ነው ብሎ ግንኙነት በማረክሳት ያመኛል። በፊት ሲመጣ ደስ የሚለኝ ልጅ አሁን ሲበቃ መሄዱን ፈለኩት። ፊልድ ሲሄድ በቃ አረፍ ምለው ነገር ፈለኩት። ከያቱም እሱ ሲሄድ ትንሽ ይሻለኛል። ያው ስሜቱ ያመኝም እንትላይለኝም እሱ በሚመጣ ሰዓት በቃ ሐሳብ መሆን ጀመርኩ። ምክንያቱም ስለሚያመኝ ማለት ነው። አሞኛል ደክሞኛል ማለት ጀመርኩ። አሁን ሁሉ ጊዜ እንደዚህ ማጥቶ አሁን ስመጣ በቃ ደስ ብሎሽ ተፈነፈከሽ ምትቀበኝ አሁን አሞኛል ደክሞኛል ምትይ ምን ሰበብ ይታመጫልሽ ይለኛል። አይደለም አሞኛል ይሄ ጃርዲያው ከባድ ነው መድኃኒቱ ምንም ከሆድ አይጠፋም። ብዙ ጊዜ እሱ ያመመኝ ነው ጃርዲያውን ያመኛል አሚዋ ያመኛል። እሱ ነው መሰለኝ ድካም ድካም ስሜት ይሰማኛል። ለዛ እኮ ነው እና ካልክ በቃ ምን ችግር አለ በቃ እናረጋለን እለዋለሁ። የግድ ነው ያውን ግንኙነት ተፈጽማለን። ከቀየረሻል እንደ ድሮሽ አይደለሽም አሁን ድሮ እንዴት እንደምትቀበይኝ ድሮ እንዴት ልብሽ እንት እንደምትይኝ ሲለኝ እኔ ያመመኝ ነው እኮ ስለው እሱ ብቻ እንደሱ ነው ብለሽ ነው ዳውንስ እየጠላሽ ነው መስል ምናምን ይለኛል። እንደዛ አይደለም ስለሚያመኝ ነው እንጂ ሌላ አይደለም እለዋለሁ። ከዛ የሆነ ቀን ይመጣል ብዬ ሳየው ወራቱ ላዝገሽቻለሁ ስጠብቆ 1 ሰዓት ሲል 2 ሰዓት ሲል 3 ሰዓት ሲል 4 ሰዓት ሲል 4 ሰዓት ደግሞ በሩ የሚዘጋበት ሰዓት ነው ቤቱ ግቢው። እና ከዚህ በኋላ ማበቃ ይመጣል ማለት ነው። እስኪ ብዬ ተኝቼ እንቅልፍም አልወስደኝ ብሏል። በቃ ብስጭቱም አለ መሆኑ ይሆን እያልኩ የዛን ቀን ዝም ብዬ ስገለበጥ አደርኩ። ብቻሽም መምጣትሽ ጥቅም የለውም ብትባልም ለእርሱ ይህን ምን ብዬ ነግረዋለሁ ብላ የአባላዘር በሽታ ሕክምናዋን ብቻዋን እየተከተለች ትገኛለች። አንዴ ይሻላታል፣ ተመልሳ ግን ከእሱ ጋር ግንኙነት በፈጸመች ቁጥር እንደገና በሽታዋ ይመለስባታል። እስከ መቼውን በዚህ ሁኔታ መቀጠለው? በቃ ማሪዞ ነገር የለኝም በቃ ማረገው ቅጥልም ምን የሚለኝ ሙሉ ታሪኩን ሳምንት ይጠብቁ። አድማጮች እየተከታተላችሁ ያላችሁት የቤተኛ ሬዲዮ ፕሮግራም ነው። ቤተኛ ዘወትር ቅዳሜ ከጧቱ 1 ሰዓት ከ10 ጀምሮ በአማራ ብዙሃን መገናኛ ድርጅት የሬዲዮ ጣቢያ የሚቀርብላችሁ የሬዲዮ ፕሮግራም ነው። በየጊዜው ፕሮግራማችን ላይ የደወላችሁ አስተያየት የምትሰጡን አድማጮቻችንን ከልብ አመሰግናለሁ። የተወሰኑትን ስም ለመጥቀስ ያክል ዳዊት ከግንደወይን፣ ተማሪ አዳምቀው አሰፋ ከወረታ፣ ታዬ ሙሉጌታ ከማንኩሳ፣ አወቀ ደጀኔ ከላይኛው ጋይን፣ እንዲሁም ሌሎች ስማችሁን ያልጠቀሳችሁና ነገር ግን አስተያየታችሁን በጽሑፍም ሆነ በመደወል የገለጻችሁልኝ አድማጮች ከልብ ላመሰግን ወዳለሁ። አስተያየቶቻችሁ ለፕሮግራማችን መሰረት ናቸውና ሁሌም አይለዩን እላለሁ። ተከታዩ መልእክት አድምጠን ተመልሰን በሁለተኛ ምዕራፍ ፕሮግራማችን እንገናኛለን። ሐረግ የ23 ዓመት ወጣት ነች። የቤተሰቦቿን አትክልት ቤት ታስተዳድራለች። ከደንበኛቸው ስንታየው ጋርም የጦፈ ፍቅር ላይ ናት። የሁል ጊዜ ህልሟ ከሱ ጋር ተጋብቶ መኖር ነው። ነገር ግን ካንቺ ሌላ ካንተ ሌላ አላየም ብለው በግልጽ ስላልተነጋገሩ ስንቴ ከሌላ ሴት ጋር ይወጣ ይሆን እንዴ የሚል ጥርጣሬ አሳድሮባታል። ጥርጣሬዋ ትክክል ነበር። ስንታየው ከተለያዩ ሴቶች ጋር ይወጣል። ከነዚህ ሴቶች አንዷ አዜብ ናት። አዜብ በሌላ በኩል ከፕሮፌሰሩ ጋር ትወጣለች። ፕሮፌሰሩ ደግሞ አንድ ሰው በተመሳሳይ ጊዜ ከአንድ በላይ የወሲብ ጓደኛ ሲኖረው እነሱ ደግሞ ሌሎች የወሲብ ጓደኛ ቢኖራቸው ተሰስሩ እየቀጠለ ሰፊ የወሲብ መረብ ይፈጠራል። በዚህ መረብ ውስጥ አንድ እንኳን ቫይረሱ ያለበት ሰው ከገባ በመረብ ውስጥ ያለ እያንዳንዱ ሰው ለኤችአይቪ መጋለጥ እድሉ ከፍተኛ ይሆናል። ከወሲብ መረቡ ለመውጣት ከፍቅረኛው ጋር ግልጽ ውይይት በማድረግ ግንኙነቱ ከአንድ ሰው ጋር ብቻ መወሰኑን ያረጋግጡ። አሊያም ኮንዶምን ሁል ጊዜ በትክክለኛው መንገድ ይጠቀሙ። በብዙ ምክንያት በቡና ቤት ህይወቷ ውስጥ ኮንዶም ከመጠቀም ወደ ኋላ ብላ እንደማታውቅ የነገረችን ፋሲካ ጓደኛዋ ያለ ኮንዶም እንውጣ የሚል ጥያቄ አቅርቦላት ብታንገራግርም በመጨረሻ ግን እሱ ይሄን ያላምኖኝ እኔ እንዴትም ቢላለው ብላ ያለ ኮንዶም ወሲብ መፈጸም ጀምራለች። በዚህ የተነሳ ዛሬ ባጫወተችን ታሪክ የአባላዘር በሽታ እንደያዛት ነግራናለች። ስለ አባላዘር በሽታ ምን ያህል ግንዛቤ ያለን? ብዙውን ጊዜ ወንዶች ላይ ይህ በሽታ ሲፈጠር በቀላሉ መለየት ይቻላል። ችግሩ ሴቶች ላይ ሲሆንስ? በዚህ ዙሪያ ባልደረባ የፍሬዘር ተሾመ ያዘጋጀችው ፕሮግራም አለ። እሱን ተከታትለን እንመለስ።
አላዛር ወሽታ HIV ሆነ ሌላ እንደዚህ በግብረ ሥጋ ግንኙነት ተላለፈ። አባራው በሽታ ስምጭ መላቁን ዛሬ ከንቺ ነው ተሞ። ይህ ባላዘር በሽታ ማለት HIV የኩፍኝ ካላዘር የሚባል በሽታ ልክ የግብረ ሥጋ ግንኙነት በመገናኘት በመላጭ በመርፌ በስለት ነገር በወባትንኝም ተላለፋል። ሰማለው ግን ምን እንደሆነ አላቅ። ያ ባላዘር በሽታ ምንም ሲባል ሰምቼ አውቃለሁ። ነገር ግን ይናል ብዙም ጥልቅ የሆነ እውቀት የለኝም። ስለ አባላዘር በሽታዎች ምንነትና ስለ መተላለፊያ መንገዶች ያላቸውን ግንዛቤ የገለጹ እንግዶችን ነበር ቀደም ሲል ያደመጣችሁት። ከፍቅር ወይም ከትዳር አጋራችሁ ሌላ ጋር የሄዳችሁበት አጋጣሚ ይኖራችሁ ይሆናል፣ ወይም ደግሞ ድንገት ካወቃችሁት ሰው ጋር አንሶላ ተጋፋችሁም ሊሆን ይችላል። ግን ይህ አጋጣሚያችሁ ጥንቃቄ ታክለበት ነበር? የመታመንን ጉዳይ ለናንተ ለተወውና ለቆሲ በመፈጸማችሁ ከኤችአይቪ በተጨማሪ ለተላላፊ በሽታዎች እንጋለጥ ይሆን ብላችሁ የሰጋችሁበት አጋጣሚስ ነበራችሁ? በመደወል ሐሳባችሁን ልትገልጹልን ትችላላችሁ። ጥንቃቄ በጎደለው ወሲብ ምክንያት የተለያዩ በሽታዎች ከሰው ወደ ሰው ሊተላለፉ እንደሚችሉ የሕክምና ባለሙያዎች ይናገራሉ። ከነዚህ በሽታዎች መካከል አብዛኞቹ በማህበረሰባችን የአባላዘር በሽታዎች በመባል ይታወቃሉ። የመስኩ ባለሙያዎች እንደሚሉት ጥንቃቄ በጎደለው ወሲብ ምክንያት የመራቢያ አካልን የሚያጠቁ በሽታዎች መንስኤያቸው ቫይረስና ባክቴሪያ ነው። በኢንፌክሽን ምክንያት የሚከሰተው ህመም ታዲያ በዋነኛነት የመራቢያ አካልን ያጠቃል። ህክምናው በሚዘገይበት ጊዜ ነርቭን፣ አእምሮንና ልብን ሊያጠቁ የሚችሉበት ሁኔታም የጎላ ሊሆን ይችላል። የአባላዘር ህመም ሲያጋጥም በወንድም ሆነ በሴት ላይ የሚታዩ ምልክቶች ተመሳሳይ መሆናቸውን መረጃዎች ይጠቅሳሉ። ይሁንና በሴቶች ላይ ጊዜ ሊወስዱ የሚችሉበት ሁኔታ አለ። ይህም የሆነበት ምክንያት አለ ትላለች በኢትዮጵያ ቤተሰብ መምሪያ ማህበር የአዲስ አበባ ሞዴል ክሊኒክ አስተባባሪ ሲስተር ዘውዴ አዳሙ። ከተፈጥሯዊ የማህፀናችን አቀማመጥ ይጀምራል። ወንዶች ላይ ስናይ ወንዶች ወሲብ የሚፈጽሙትም ሽንትም ሸኑትም በአንድ አካል ስለሆነ ቶሎ ህመሙ እንደተከሰተ ያው ስሜቶቹን ቶሎ ያያሉ። የመቆጥቆጥ የምናምን የማቃጠል ስሜቶች ሲመጡ ቶሎ ህክምና ወደ ማግኘት ይላሉ። እኛ ጋር ግን አንደኛ የተፈጥሯዊ አቀማመጥ የማህፀናችን ወደ ውስጥ ስለሆነ እዛ አካባቢ ያሉት አካሎች ተጎድተው ምልክቱን እስከምታይ ይዘገያል። ከዛ ባሻገር ደግሞ በማህበረሰባችን ያለውን የማህፀን ፈሳሽ ጤነኛ ቤቱ ነው ጤነኛ ያልሆነ ቤቱ ነው የሚለውን ነገር ለይቶ የማወቁ ነገር ላይ ችግር አለና ወዲያውኑ ሳይሆን ለህክምና የሚመጡት የመዘግየት ነገር አለና ሴቶች ላይ ከሁለት ሳምንት እስከ 3 ሳምንት ድረስ ይቆያልና ያው በዛ ጊዜ ውስጥ እንግዲህ ብዙ ጉዳት ነው የሚያስከትለው። ወንዶች ላይ ስንመጣ ከ7 ቀን እስከ 10 ቀን ባለው ጊዜ ውስጥ ማወቅ ይቻላል። ከአባላዘር በሽታዎች ውጪ ተመሳሳይ ምልክቶች ያሏቸው ህመሞች ሴቶችን ሊያዘናጉ እንደሚችሉ በባለሙያዎች ይነገራል። ታዲያ ህመሙ ያጋጠማቸው ሴቶች በመራቢያ አካሎቻቸው ላይ ምን አይነት ለውጥ ሲያዩ ወደ ህክምና ተቋም መሄድ ይጠበቅባቸው ይሆን? ሲስተር ዘውዴ ይህንን ብላኛለች። የአባላዘር በሽታዎች ሲከሰቱ በመሰረታዊነት ሁለት አይነት ምልክቶች ናቸው ያሉት። ፈሳሽ የሚያስከትሉ የአባላዘር በሽታዎች አሉ፣ እንዲሁም ደግሞ ቁስለትን የሚያስከትሉ የአባላዘር በሽታዎች አሉ። ስለዚህ ሰዎች ወደ ጤና ድርጅት መሄድ ያለባቸው በተለይ ለሴቶች ያልተለመደ ጠረን ያለው መልኩን የቀየረ ፈሳሽ ሲኖራቸው። በተፈጥሮ ፈሳሽ አለን፣ ተፈጥሯዊ ፈሳሻችን ግን ጠረን የለውም። በዛ ላይ መልኩ ደግሞ ነጭ ወይ ሽሮማ መልክ ያለው ነው የሚሆነው። ከዚህ ውጪ የሆነ ፈሳሽ ካጋጠመ ግን ወደ ጤና ድርጅት መሄድ ያስፈልጋል። አንዳንድ ጊዜ በአባላዘር በሽታ የማይተላለፉ ነገር ግን እዛ መራቢያ አካላችን አካባቢ ባሉ ባክቴሪያዎች አብዝቶ መራባት ምክንያት ሊከሰቱ የሚችሉ ህመሞችም አሉ። ለምሳሌ ልክ እንደ አይብ አይነት የተበጣጠሰ ፈሳሽ የሚያስከትሉ ኢንፌክሽኖች አሉ። ከዛ ባሻገር ደግሞ
ወፍራም ሆኖ ቢጫ ልክ ቁስል ሲኖር መግል ይወጣል አይደል? እንደዛ አይነት ፈሳሽ የሚያስከትል አይነት ካለ ጠረን ካለው ወይ ፈሳሹ ደም ከቀላቀለ እነዚህ ሁኔታዎች ከተከሰቱ ወደ ሐኪም ሄድ ያስፈልጋል ማለት ነው። ከዛ ባሻገር ደግሞ እዚ ብሽሽት አካባቢ የመጋጠም ያለ አይደል? እብጠት የሚያስከትሉም አሉ። እዛ አካባቢ ያሉ እጢዎቻችን የማበጥ ነገር ካላቸው ቁስለት ከተፈጠረ ቁስለቱ ህመም ያለውም ሊሆን ይችላል ህመም የሌለውም ሊሆን ይችላል። እነሱ የሚያውቁት የሚገነዘቡት ምክንያት የሌለው ቁስለት ከተከሰተ ቶሎ ብሎ ሐኪም ማማከር ያስፈልጋል ማለት ነው። ቦንዶችና በሽቶች ላይ የሚያስከትለው ጉዳትም ተመሳሳይ መሆኑን ከሲስተር ገለጻ ተረድቻለሁ። ከርክርም ይባለውን ያባለዘር በሽታ ብናይ የወንዱን ብልት እስከ በቁረጥ የሚደርስ ነገር አለው። ሴቶች ላይም ስንመጣ የሴቷን የመራቢያ አካል የውጭኛውን ክፍል የመወደስ አይነት ነገር አለው። ሁለቱም ላይ ፈሳሽ የሚያስከትሉትም ቁስለት የሚያስከትሉትም ያባለዘር በሽታዎች ይከሰታሉ። ወንድም ሴትም ይባላል። ወይ ዛሬ ወይም ነገ ሄጄ ታከማለሁ የከፋ ቢሆን እንዲጊዜ አይሰጠኝም በማለት ያለ ህክምና መቆየት ህመሙ የጎላ የጤና ችግር እንዲፈጠር ያደርጋል። በሚቆዩበት ጊዜ እንግዲህ ያው የማህፀን ቋት መመረዝ ይኖራል። ይሄ ምን ማለት ነው? ከእምብርት በታች በጣም የሚያሰቃይ ህመም ያለው በግንኙነት ወቅት ህመም ይኖራቸዋል። የወር አበባ በሚመጣ ጊዜ ኃይለኛ ህመም ይኖራቸዋል። በጣም ኃይለኛ የሆነ የወገብ ህመም ይኖራቸዋል። እነዚህ እንደዚህ እየቆየ ሲሄድ ቀጥሎ የማህነነት ችግርን ያመጣል። ጥንቃቄ ጎደለው ወሲብ ለተላላፊ በሽታዎች እንደሚያጋልጥ አድምጠናል። በዚህም የመራቢያ አካላት ይጎዳሉ፣ የጤና ችግሮች እንዲባባሱም ምክንያት ይሆናሉ።